መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እንደዚህ የሚል እግዚአብሔር ቃል አለ። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ወጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ ይላል። ይሄ ጳውሎስ ለቆሮንቶስ ሰዎች የጻፈላቸው መልእክት ነው። ከዚህ ክፍል የምንረዳው አንድ አጭር ሐሳብ ምንድን ነው? እኛ ሌሎችን የምናድን የራሳችንን ድህነት መጣል የለብንም። ሌሎችን የምናገለግል ራሳችንን ማገልገል፣ ራሳችንን መምከር መርሳት የለብንም የሚል ሐሳብ ነው። በሽቅድድም ስፍራ የሚሮጡ ሰዎች ሁሉ ይሮጣሉ፣ ግን የሚሸለመው አንዱ ብቻ ነው። ስለዚህ እናንተም ይህንን ሽልማት እንደሚቀበል ከጌታው ዘንድ አክሊል እንደሚጠብቀው ለሽልማት ሩጡ ይለናል። ሌላኛው የሚያነሳው ምሳሌያዊ ንግግር ትግልን ነው። የሚታገል ሰው በነገር ሁሉ ሰውነቱን ይገዛል። ለምን? ላለመውደቅ። እየታገለ ከሆነ ትግል ላይ ከሆነ በነገር ሁሉ ሰውነቱን ምን ይላል? ይገዛል። እነዚያ ይህንን ሁሉ ነገር የሚያደርጉት የሚጠፋውን አክሊል ለመቀበልና ለማግኘት ነው። እኛ ግን የማይጠፋውን አክሊል እንቀበላለን። ከላከን ጌታ ይህንን አክሊል ስለምንቀበል አገልግሎታችንን ዋጋ እንዳለው አስበን ልናደርግ ይገባል። እንግዲህ አክሊል ተዘጋጅቶ የጠበቀን ከሆነ እኛ መገኘት አለብን ማለት ነው። አንዳንድ አገልግሎቶች ደመነፍሳዊ ናቸው። አገልግሎት ውጤታማ የሚሆነው አገልግሎት ፍሬያማ የሚሆነው ወገኖቼ በመንፈስ ስንመራ ነው እንጂ በደመነፍስ ስናገለግል አይደለም። ለዚህ ነው ቁጥር 26 ላይ ምን ይላል? ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። አገልግሎቴ መዳረሻ አለው። በእግዚአብሔር መንፈስ ነው የምሮጠው፣ በእግዚአብሔር መንፈስ ነው የማገለግለው እንጂ በደመ ነፍስ አይደለም። ያለ ሐሳብ እንደሚሮጥ መሮጥ ስለቻልኩኝ አልሮጥም። በምሪት ሮጣለሁ፣ በዓላማ ሮጣለሁ፣ በእግዚአብሔር መንፈስ አገለግላለሁ። የላከኝ ጌታ አክሊሉን ይዞ ይጠብቀኛል። ብዙዎቻችን ሚስ ያደረግነው ፖይንት ይህንን ነው። ማገልገል እንፈልጋለን፣ ሌሎችን መጥቀም እንፈልጋለን፣ ሌሎችን መመለስ እንፈልጋለን። ሌሎች ላይ እየሰራን ራሳችንን ረስተናል። ለሌሎች እየመከረን ራሳችንን በእግዚአብሔር ቃል መምከር ትተናል። ብዙ አገልጋዮች በእንደዚህ አይነት ሁኔታ ነጥብ ጥለዋል። ጳውሎስ አንድ ነገር የገባው ያለ ስለሚመስል እኔ አስተማሪ ከሆንኩኝ፣ ሌሎች ላይ የምሰራ ከሆነ እኔ ደግሞ ፍጹም ሰው ስላልሆንኩኝ ራሴን መመልከት አለብኝ። ስለዚህ የተጣልኩኝ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ። ይሄ ሥጋችን ልጓም ካልተበጀለት፣ ይሄ ሥጋችን ያዝ ካልተደረገ ወገኖቼ ዝም ብሎ የሚነዳን ስለሆነ እንደ አገልጋይ፣ እንደ መካሪ፣ እንደ አስተማሪ እግዚአብሔር የሆነ የከበረ ነገር እንዳስቀመጠበት ሰው ለሌሎች ከምናቀር ሌሎችን ለማገልገል ደፋ ቀና ከምንለው የበለጠ ራሳችን ላይ መስራት አለብን።
ራሳችንን መምከር አለብን ራሳችንን ማገልገል አለብን ራሳችንን በእግዚአብሔር መንፈስ ለመመራት ማቅረብ አለብን ደስ ወዳለን አንሮጥም ደስ ያለንን ነገር አናደርግም ነገር ግን እግዚአብሔር እንዳለን እንሆናለን ይሄ ስጋችን ከመንፈሳዊነት ያወጣል መንፈስ በስጋ ላይ ስጋም በመንፈስ ላይ እርስ በርሳቸው ይቀዋወማሉ ተብሎ እንደተጻፈ የስጋን ሐሳብ ተከትለን ሄደን የመንፈስን ሐሳብ አንጥለም የመንፈስን ምሪት አንጥለም ስለዚህ ምን እናደርጋለን ከተባለ ለሌሎች ከሰበክን በኋላ እንዳንጣን ለሌሎች ካገለገልን በኋላ ብዙዎች በእኛ ምክንያት ጌታን ከተቀበሉ በኋላ ብዙዎች በእኛ ምክንያት ከተፈወሱ በኋላ እኛ ራሳችን የተጣለን እንዳንሆን ምን እናድርግ ምንድነው አንድን ሰው ከደህንነት ሊያወጣው የሚችለው አንድን ሰው ከእግዚአብሔር ሽልማት ሊያጎድለው የሚችለው ምንድነው ብላችሁ ከጠየቃችሁ በሰማይ የተዘጋጀልንን አገልግለን ስንጨርስ እግዚአብሔር ይዞልን የሚጠብቀንን አክሊል እንዳንቀበል የሚያደርገን ነገር ስጋዊነት ነው ስጋዊነት ይሄ ስጋዊነት እንዳይገዝፍ ከመንፈስ እንዳያወጣን ምን ልናደርግ ይገባል ከመጽሐፍ ቅዱስ እንደምንማረው ልንጎስመው ይገባል ልንይዘው በምንድነው ምንጎስመው በእግዚአብሔር ቃል በምንድነው ስጋዊነት የሚጎስመው በመንፈሱ ብዙ ሰዎች ሌሎችን የመገቡ ተረባዋል ለሌሎች የመርካት ምክንያት ሆነው ተጠምተዋል ሌሎችን የመከሩ ምክር አንሷቸዋል ምክር አልቀበል ብለዋል እግዚአብሔር ከእንደዚህ አይነት ውድቀት ይጠብቃል መጽሐፍ ቅዱሳችን ላይ አንድ ነብይ ከይሁዳ ወደ ቤተል መጥቶ ለንጉሱ ትንቢት ተናገረ ተብሎ ትንቢቱን ተናገረ አንደኛ ነገስት ምዕራፍ 13 ላይ ተመለከቱታላችሁ ነገር ግን ለሱ ለራሱ ደግሞ የተነገረው የእግዚአብሔር ቃል ነበር በሄድክበት መንገድ እንዳትመለስ ወደ ማንም ሰው ቤት እንዳትገባ ምግብ እንዳትበላ የሚል ትንቢቱን ተናገረ የተናገረው ትንቢት ደግሞ በሁለተኛ ነገስት ላይ እንደተፈጸመ እንመለከታለን ነገር ግን ይሄ ነብይ የተናገረውን ትንቢት ከተናገረ በኋላ ወደ ቤቱ ሲመለስ ሌላ አንድ ነብይ መጥቶ ና ወደ ቤቴ ግባ እኔም እንዳንተ ነብይ ነኝ እግዚአብሔር ወደ ቤት አግባና አብላው ብሎኛል ብሎ አሳሳተው ሲነሳ ገና ከጅምሩ የነገረውን የእግዚአብሔርን ድምጽ ተላልፎ እዛ ነብይ ሰው ቤት ገብቶ ሽማግሌው ቤት ገብቶ በላ ከዚያም በኋላ ትክክለኛው የእግዚአብሔር ድምጽ በዛው በሽማግሌው ሰው መጥቶ በእግዚአብሔር አፍ ላይ አመጽሃልና ወደ ቤት በሰላም አትመለስም ማለት መንገድ ላይ አንበሳ ገደለው ወገኖቼ እግዚአብሔር ወደ አየልን ክብር እንድንገባ ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ ቢሄድ ይሻላል ስፍራን አዘጋጅላችኋለሁ እኔ ባለሁበት እናንተ እንድትኖሩ ተመልሼ መጥቼ እወስዳችኋለሁ እንዳለ ወደ ቤታችን ወደ ዘላለም ርስታችን እንዳንገባ የሚያደርገን ነገር ስጋዊነት ነው ስጋችንን ልንጎስመው ይገባል መጎሰም ማለት ምንድነው ስጋችን ጥያቄውን ሲያሰማ ያ የስጋችን ጥያቄ ከእግዚአብሔር ድምጽ ጋር እንደማያጣላን እርግጠኞች መሆን አለብን ከእግዚአብሔር መንፈስ ጋር እንደማንጣላ እርግጠኞች መሆን አለብን አውሮስን የሚያክል ታላቅ አገልጋይ በዚህ አይነት ሁኔታ ራሱን እየጎሰመ ስጋውን እየጎሰመ ሊጠነቀቅ ከፈለገ እኛማ እንዴታ አብልጠን ልንጠነቀቅ ይገባል አገልግለን የተጣለን እንዳንሆን ለሌሎች ሰብከን እኛ ራሳችን የተጣለን እንዳንሆን ሌሎችን መግበን እኛ ራሳችን የተጣለን እንዳንሆን ለብዙዎች የመጽናናት ምክንያት ለብዙዎች ወደ ጌታ የመምጫ ምክንያት ለብዙዎች ጌታን የመቀበያ ምክንያት ሆነን እኛ ግን ወገኖቼ ከእግዚአብሔር መንግስት ጎድለን እንዳንገኝ እግዚአብሔር ይርዳ
አስተማሪዎችንን እግዚአብሔር እግር ስር ቁጭ ሆነን እንማር መካሪዎችንን አዎ እንመከር ወዳችኋለሁ ተባረኩልኝ ሻሎም